ሰላም ከጥንት ፈላስፎች እስከ ቅርብ ሊቃውንት የተጠበቡበት ለሰው ልጆች እጅግ አስፈላጊ የሆነ ሴት ነው። እንደ ሐዋሳ ላሉ በከፍተኛ ፍጥነት በመልማትና በማደግ ላይ ለሚገኙ ሀገራት ደግሞ ሰላም የሚተመንበትና የሚሰፈርበት ልኬት የለውም። የከተማዋ ነዋሪዎች በሰላም እጦት የጎደለባቸውን ካሳለፉት የህይወት ልምዳቸው ጠንቅቀው ስለተረዱ ለሰላም የሚሰጡት ዋጋ ከፍ ያለ ነው። በዚህም የተለያዩ አደረጃጀቶች ተፈጥሮላቸው በመሳተፍ የከተማዋ ሰላም እንዲረጋገጥ ተክተው በመስራት ላይ ይገኛሉ። እቴ ከውጪ ስለመጣች እሷን አገር ላሳይ ላዝናናት ልታዝናናንም ነው የመጣችውና ልታይ ነው የመጣችው። አገሩ በጣም ሰላም ነው። ምንም ችግር የለም። በማታ ብንሄድ በቀንም ብንሄድ ወርቅ አገር ናት። ምንም ችግር የለም። አገሩ ሰላም ነው። ሐዋሳ በጣም ሰላምና መልካም የሆነች ሀገር ነች። ምንም ነገር በፈለግሽበት ሰዓት ብትወጪ ምንም ነገር አይነት እንከን የሌላት ከተማ ናት። የተለያዩ ቱሪስቶች ሲመጡ እንግዳ አቀባበል የምትችል አገር ናት። ሐዋሳ ለማንኛውም ክፍት የሆነች ማንኛውም ሰው ገብቶ መንቀሳቀስ እንደ ልቡ የሚችልበት ከተማ ነው እና ሰላሟ በጣም የተጠበቀ ነው። የሐዋሳ ሰላም መሆን ትልቁ ምስጢር ህዝብ ተሳትፎ ነው። ህዝቡ ሰላሙን ስለወዳድ ህዝብ በመሆኑ ከጸጥታ አካላቱ አውሮ ስለሚሰራ ነው። አጋዥ ሳይሆን አውሮ ስለሚሰራ ነው። ለዚህ ደግሞ የተፈጠሩ አደረጃጀቶች አሉ። አንደኛው የከተማው ወጣት አምባሳደር ሆኖ ይሳተፋል። 1000 ወጣት ያለ የተደራጀ አንጸባራቂ ለብሶ የትኛውም አካባቢ ሲሄድ ወጣ ብሎ የሚታዩ ጉዳዮች አርሞ መረጃ ልጭምር ለፖሊስ ሰጥቶ ወንጀለኛ የሚያጋልጥ ነጣቂ የሚያጋልጥ ወጣት ተፈጥሯል። ከተማው ወጣቱ የተሳተፈበት ምክንያት ከተማው ሰላም ከሆነች ብቻ ስለሚጠቀም ያውቃል። ወጣቱ ሰላም ጠፍቶ ምን ያክል ዋጋ እንደከፈለ ወጣቱ ስላወቀ ወጣቱ ይሳተፋል። 8ቱ ክፍለ ከተማ ላይ ደንብ አስከባሪ ጫና አውራጅ አለ። ይህ ደንብ አስከባሪና ጫና አውራጅ አንደኛ በየፈርማታው ታክሲ ተራ መናራ አካባቢ፣ ገበያ አካባቢ፣ ህዝብ በሚበዛበት አካባቢ ላይ ደንብ አስከባሪዎች አሉ። እነዚህ ደንብ አስከባሪዎች ጋር በየወሩ ውይይት አለ። ምን አለ ቀበሌው ላይ፣ ክፍለ ከተማው ላይ፣ አካባቢ ላይ ምን አለ ብለውን ይነግሩናል። አንዱ ደንብን በሚያስከብሩበት ጊዜና መኪኖችን በሚያስከብሩበት ጊዜ፣ ጫና አውራጅ በሚሆኑበት ጊዜ፣ ተራ በሚያስተብሩበት ጊዜ አንዱ ንጥቃ ይኖራል፣ ሁለታ ስርቆት ይኖራል። እነዚህንም የሚጠቁሙን እነሱ ናቸው። መጠቆም ብቻ ሳይሆን ተጠያቂነትም አለባቸው። ገለልተኛ አማካሪዎች አሉ። ምሁራን የተደራጁት ዩኒቨርሲቲ ምሁራን የተደራጁት ኮሌጆች የተደራጁት ሊቃን የተደራጁት ፖሊስን ያማክራሉ። የራሱ አደረጃጀት አለው። ከተማ ላይ 25 ክፍለ ከተማ ላይ 15 በቀበሌ ላይ 10 በመንደር ድረስ ያለ አደረጃጀት አለ። እነዚህ ወጣ ብሎ የሚታዩ ጉዳዮችን አምጥቶ ፖሊስን ያማክራሉ፣ ይመግባሉ። ወደ ሐዋሳ ብዙ ጊዜ እመጣለሁ። ያው ለሕክምና ለስልጠና እመጣለሁ እዚህ። ያው ሐዋሳ እንደምትታወቀው ሰላም ከተማ ነች። ማታም አምሽቼ ነው የምሄደው። ሜይን ሮድ ላይ ነው የምሄደው። ምንም አላየሁትም። እራት በልተን እንገባለን። ያጋጠመኝ ነገር የለም። እኛ የምንለው ማንኛውም ክልል ከሐዋሳ ላይ ተሞክሮ ቢወስድ በጣም የተሻለ ነው። ሐዋሳ ላይ መስተዳድሩም ብቲ ፖሊሱም ብቲ ሁሉ ነገር ነጋዴውም ህብረተሰቡም ስለ ሰላሟ ይመኛል እና ክፉ ነገር እንዳይፈጠር ይፈልጋል። ማንም ሰው የተለያየ ክልሎች መጥተው ከዚህ ከሐዋሳ ላይ ተሞክሮ ቢወስዱ በጣም አስፈላጊ ነው። ከተማዋ አሁን ላይ ሰላም እየሰፈነባትና በርካታ ጎብኚዎችንም እያስተናገደች ቢሆንም አልፎ አልፎ ግን በሞተር ተሽከርካሪዎች ላይ በመሆን ንጥቂያ የሚፈጽሙ ወጣቶች እንዳሉ ሰምተናል። ይህንንም በዘላቂነት ለመፍታትና ሰላሟ እየተረጋገጠባት ከተማን ለመፍጠር በመስራት ላይ ናቸው። አደገኛ ብዙ ነች። ከሴቶቻችን መሳሪያ የሚቀሙት በሞተር የሚነጥቁት እነዚህ ቦታዎችን ለይተን ኦፕሬሽን ሰጥተናል። እነዚህ ኦፕሬሽን በመስራት ብቻ 110 ተይዟል። በዚህ ወር 110 አደገኛ ቦታ
የአደገኛ ሞዘነ ምልሽ ያለው ነው እየሰረቀ ያለ። ከተማችን ሰላም ነው። አልፎ አልፎ ግን ንጥቂያ አልጠፋም፣ ለብነት አልጠፋም። ተደራጅቶ ግን ሰው መግደል መድረስ ጠፍቷል። ይሄ ጠፍቷል። እነዚህ አሁን ካነስ ያላነሳው ጉዳይ ላይ ግን ቀጣይ በደንብ ስራ ይፈልጋል። ይህን አብሮን እንድንሰራ ከተማችን ሰላም አብረን እንድናስጠብቅ የትልቁ ጸጥታ አካላት አሁንም በቀሪው ጊዜ ይህን ሰላም ለማስከበር ለማስጠበቅ ሌት ቀን ዋጋ መክፈል ያስፈልጋል። በዚህ ባለፈው ወር 3 በጣም ትላልቅ በዓላት ነበር። አንደኛ የፋሲካ በዓል ነበር። ሁለተኛ የሙስሊም ኢድ መባረክ በዓል ነበር። ሶስተኛ ትልቁ ፍቼ ጨምባላላ። ለዚህ ፍቼ ጨምባላላ ትልቅ አቅም የሆነን አንደኛ እግዚአብሔር ነው። ቀጥሎ የህዝባችን ቁርጠኝነትና የዚህ የወጣቶች አደረጃጀት። ወጣቱ ለሰላም ከኛ ጋር ስለሆነ፣ ወጣቱ ተጸይፎ መጥፎ ነገርን ስለጠላ፣ ወጣቱ ከሰራዊቱ ጋር እኩል አቅም ኖሮ አንዳንድ ጊዜ ምንም አይሰጣቸዋል። ይሄ በምልበት ጊዜ ክልሉ ከተማው ሰላም ከሆነ የሰላም ውሃ መጠጣትም ትልቅ አቅም። ባሉ ሲከበር በሰላም ተጀምሮ እንዲጠናቀቅ ቅድም የሚያነሳቸው አደረጃጀቶች የራሳቸው አስተዋጽኦ አላቸው። ጸጥታ አካላት የራሳቸው አስተዋጽኦ አለው። ከ5 ሚሊዮን ያላነሰ ህዝብ ከተማ ውስጥ ገብቷል። በዚህ ሂደት ውስጥ እያደረግነው የሞተር እንቅስቃሴ ብቻ ነው። ግድባ እገዳ የጣልነው ከዛ ውጭ ያለ ተሽከርካሪ እንቅስቃሴ እንዲያደርግ የትራፊክ ፍልሰት ቁጥጥሩ በጥንቃቄ እንዲመራ ምንም አይነት አደጋ እንዳይደርስ፣ ህዝቡም ደግሞ ከተማ ውስጥ የመጣ አንዲት መርፌ ሳይመጣ ሳይጠፋ እንዴት ነው የተደረገው? ለዚህ የክልላችን ርዕሰ መስተዳድር ጀምሮ ከቀበሌ አመራር ድረስ በቅንጅት ነው የተመራው። ሰላምን ለማስከበር በሕገ መንግስቱ ስልጣን የተሰጠው የሰላምና ጸጥታ ኃይሉ ቢሆንም በሐዋሳ ከተማ ውስጥ ግን ይህ ሥራ የማህበረሰቡን ጭምር ከሆነ ሰነባብቷል። ማህበረሰቡ በተፈጠረለት አደረጃጀት በመሽት ያካባቢውን ሰላም ይጠብቃል። ከፖሊስ አካላት ጋር እጅና ጓንት ሆኖ የተደበቁ ወንጀሎችን ሳይቀር ፈልፍሎ ያወጣል። እኛም በሐዋሳ ጎዳናዎች ላይ በመሽት ተገኝተን እንዴ ተመልክተናል። ህዝቡ በየመሽቱ ሮንድ ይወጣል። ያንን በየቀጠና እንሄድና መንደሩን እንጎበኝና ህዝባችን አይዞ በርቱ እንላለን። ስለዚህ አሁን በዚህ ሰዓት ላይ ሁሉንም መንደር እያየን እየጎበኘን ነው የምንገኘው። እናንተም ዞራችሁ እንደምትመለከቱት የትኛም ቀጠና ስትሄዱ ተዘዋውራችሁ እዚህ ሂዱ በምንለው ቦታ የለም። ሁሉንም መንደር ማየት ይቻላል። 32ቱንም ቀበሌ በየክፍለ ከተማ የራሱ የራሱ የሆነ መንደር አለ። ታቦር ላይ 105፣ ባላደራሽ ላይ 11፣ ሀይቅ ዳር ላይ 9፣ እነዚህ መንደሮች ላይ ሮንዳል። ስለዚህ እነዚህ ሰዎችን ዞረን ተመልክተን አይዞ በርቱ የቸገራቸውንም ፈትሸን ጸጥታ ካለው ጉብኝትንም አይተን ይሄ ምሽቱን በሙሉ ራውንድ እናደርጋለን። ህዝቡ ሮንዱን በሚጠብቅበት ጊዜ እንዴት እየጠበቃችሁ ነው? ከኛ ከፖሊስ ምን ያስፈልጋቸዋል? ምን ይገዛ ያስፈልጋል? እዛ ያለው ክፍለ ከተማ አዛዥ፣ እዛ ያለው ክፍለ ከተማ ኦፊሰር፣ ከእናንተ ጋር ያለው መቀራረቡስ የምለው ነገር ህዝቡንም እያየን በተጓር እያየን ሮንድ ስምሩትንም እያየን አደረጃጀታችሁን እያየን ስለምንሄድ ትልቁ ሐዋሳ ከተማችን እንደምታውቀው ቀንም ማታም እንዲበራል ነው። እያንዳንዱ ማህበረሰብ በዚህ ከተማ በ8ቱም ክፍለ ከተማ በእንደዚህ አይነት ሁኔታ ከፖሊስ ጋር በጋራ በመሆን አካባቢውን ይጠብቃል። አሁን ላይ የምትመለከቱ የከተማችን ነዋሪዎች የዚህ ክፍለ ከተማ የዚህ መንደር ነዋሪዎች ናቸውና በዚህ ሁኔታ ክፍለ ከተማቸውን ሁሌ ነው የሚጠብቁት። በዚህ ጥበቃቸው ብዙ ለውጥ ነው ያየነው። እዚህ ከተማ ላይ ቀደም ሲል ማታ ማታ ቀንም ሆነ አልፎ አልፎ የሚከሰቱ ወንጀሎች ነበሩ። በተለይ ለመንጠቅ የመሞከር ነገሮች፣ ኪስ የማውለቅ፣ ሌሎች ትንሽ ወንጀሎች አሉ ይከሰቱ ነበር እና እንዲህ አይነት ስራዎችን ከጀመርን በኋላ ማህበረሰቡ ይህ አካባቢያቸውን በዚህ አይነት ሁኔታ በተደራጀ ሁኔታ መጠበቅ ከጀመረ በኋላ ትልቅ ለውጥ ነው ታየበት። በፊት ብዙ ወንጀሎች ይሰሩ ነበረ፣ ግን ይሄ ሮንድ ከተጀመረ ጀምሮ ከፖሊስ ጋር ተቀናጅተን ነው የምንሰራው። ሞባይል ይነጠቅ ነበር፣ ሴቶች እንደዚህ ይታፈኑ ነበር፣ ይመቱ ነበር እንደዚህ እና ያ ነገር ቀርቷል፣ ተቀርፏል ሙሉ ለሙሉ ማለት ይቻላል። እና
ሁላችንም ጊዜም ንቁ ሆነን ነው የምንጠብቀው አካባቢያችን። ከዚህ በፊት በተለያየ ጊዜ በነበረው ግጭትም ወጥተን ነበረ። ብዙ ነገሮችን ሴቭ አድርገናል። በተለይ አካባቢያችን ላይ አንዳንድ የአደንዛዥ እጽ እየተጠቀሙ ማታ ማታ የተወሰኑ እንቅስቃሴዎች ነበሩ። በተወሰነ አጋጣሚ ከክልሉ ፖሊስ ጋር በመሆን በተለይ መሀል ክፍለ ከተማ ጋር ካለው ፖሊስ ኮሚሽን ጋር በመሆን የተለያዩ ወንጀሎችን በጋራ ሴቭ አድርገናል። ጸጉረ ልውጥ ይኖራል። የሚጠጣ መስሎ አካባቢን የሚያጠና ይኖራል። ያንና እንከታተላለን። ትንሽ ጸጉረ ልውጥ ሲኖር የሆነ አሁን ለምሳሌ መጠጭ መስሎ ወይም ተስተናግ አንድ ቢራ ይዞ የሚቀመጥ ይኖራል። ከኋላችን የሚከታተለን ይኖራል። እኛን አይቶ ወደዛ ራቅ ብሎ የሚሄድና እኛ ደግሞ መሄዳችን አይቶ መለስ የሚልም ካለ መለስ ብለን እኛ ያንን ለፖሊስ ጋር አብረን ተቀናጅተን እንዲህ እንዲህ አይነት ነገሮች አሉ፣ እስኪ በእናንተ ደግሞ ተከታተሉ ብለን ለእነሱ ነግረን የሚያዙበትና የሚጠናበት ደረጃም አለን። እስር ቤት ድረስ እስከ ማሳሰር የደረስንበት ጊዜም ሁሉ አስታውሳለሁ። ራሱ ወጣቱ የዚህን አካል ተከላካይ ስለሆነ ውጤቱን እያየነው ነው። በአንድ ወቅት እዚህ አጋጣሚ በመጠጥም በምንም ግጭት ነበረ። አሁን ግን ያ አካል ራሱ ነው እየጠበቀ ያለው። ስለዚህ ለውጡ እያደገ መጥቷል። አሁንም በቀጣይነት እነኚህ ነገሮች በማድረግ ህብረተሰቡ ተቀናጅቶ እየሰራ ነው። ባላደራሽ ክፍለ ከተማ ላይ 31 ወጣቶች ከዚህ ቀደም ላለፉት ዓመታት የክፍለ ከተማው ስጋት ነበሩ። እነዚህ የክፍለ ከተማው ስጋት የሆኑ ልጆች ክፍለ ከተማው የከተማው መዋቅር ያደረጃጀቱ ውይይት ሲጀምር ቤተሰብ ልጆች ተጠርቶ ውይይት ተደርጎ እነዚህ ወጣቶች ሰው ምሽት በሳንጃ ይዋጋሉ፣ ይዘርፋሉ፣ ይነጥቃሉ። ከዚህ ተግባር ወጥቶ እነዚህ ወጣቶች አሁን ስራ እድል ተፈጥሮላቸው ተነጋግሮ 50 ሺህ ብር ቆጥቦ ገንዘብ አስቀምጦ ሌላ ስራ እድል ጭምር እየፈጠሩ ናቸው። እንደ ከተማ ምርጥ ተሞክሮ ተብሎ የሚወሰድ ነው። ወጣቶች ከዚህ በፊት የነበረን ቦታ ጥሩ አልነበረም። ፖሊስም እንደምታዩት ያውቁናል። ሰፈራችን ውስጥ ያለን ስም በጣም አስቸጋሪና መጥፎ ህይወት ውስጥ ነበርን። ከዚህ በፊትም እስር ቤት፣ ፖሊስ ጣቢያ ታስረናል፣ ማረሚያ ታስረናል። መንግስት ግን ባመቻቸው መንገድ እኛ ወጣቶች ተደራጅተን መንግስት አደራጅቶን ቀንም ማታም እየሰራን ደከመን ሰለቸን ሳንል ከፖሊስ ኃይል ጋር አጋዥ ሆነን ስንሰራ እስካሁን ቆይተናል። እኛ ያው በፊት ቁጠባ ምንም የሚባል ነገር አይደለም፣ አናቅም፣ እንሰራለን እንሰራለን ስልሽ ያው አጉላጉል ነገሮች ነው ይሄ ብዬ አልነግርሽም። ግን ዛሬ ትንሽም ቢሆን እየሰራን ማይክሮ ፋይናንስ እየቆጠብን ቢያንስ ሁላችንም በየወሩ 500 ብር እናስቀምጣለን። በእውነቱ የከተማችን ነዋሪ በጣም ደስ የሚል ከኛ ጋር ያላቸው ቁርኝት የሚያስመሰግን ነው። በተለይ ሴቶች አሁን እንዳየሻቸው በስምንቱም ክፍለ ከተማ የራሳቸው ፕሮግራም አላቸው። ይወጣሉ፣ ከወንድ ጋር እኩል ነው እንወጥን፣ የከተማችንን ሰላም የከተማችንን ጸጥታ በተለይ በወንጀሉ ተጠቂም የመሆኑ እድሉ እኛ ጋር ስላለ ለዛ የኛን ሚና መወጣት አለብን የሚል እምነት አላቸው። የአካባቢው ሰዎች የነሱን ኮታ ሊሸፍኑላቸው ይፈልጋሉ። ግን እነሱ ለሰላሙ ካላቸው ፍቅር፣ ለስራው ካላቸው፣ ከፖሊስ ጋር ተቀናጅተው ለመስራት ካላቸው ወገንተኝነት የተነሳ ማታ በሚታየው መልክ ተራ ፈረቃ ይዘው አብሮ ነው የሚሰሩት። ከሴትነት ጋር ተያይዞ ያለው ብዙ ኃላፊነቶች አሉ ቤት ላይ። ያንን ነገር እኛ ተራችን በሚሆን ቀን ሰርተን ምን ብለን አዘጋጅተን ሬዲ ሆነን ነው። ምክንያቱም የምንኖረው ቤታችን ልጆቻችንን የምናሳድገው የምናስተምረው ሰላም ሲኖር ነው አይደለ? እና ያን ነገር ስለሚታወቅ ደግሞ ቤት ውስጥ ልጆቻችን የሚያውቃሉ፣ አካባቢ ጎረቤት የሚያውቃል። ስለዚህ ሁልጊዜ እንሳተፋለን። አሁን እኛ ሴቶች እንደመሆናችን የቤተሰብ ኃላፊነት አለብን። ባሎቻችን ልጆቻችን አሉ። ያንን ግን አረንጅ አድርገን ነው አስተካክለን ቤትም ችግሮች እንዳይፈጠሩ ልጆቻችንን ብሎን ባለቤቶቻችን ጋር እንዳንጋጭ መጀመሪያ ቅድሚያ ዝግጅት አድርገን ወይም ቅድሚያ ጥንቃቄ አድርገን የሚያስፈልገው ነገር ቤታችን ጨርሰን አስተካክለን ነው የምንገባው እና የምንወጣው። ምንም እስካሁን ችግር አጋጥሞን አያውቅም። ሰላም የሚከፈለው ነገር አለ፣ በገንዘብም አይተመንም። ስለዚህ እያንዳንዳችን በፍላጎት ነው የወጣ ነው። ምንም አይነት ክፍያ የለም። ክፍያችን ሰላማችን ነው። እኔ በመውጣቴ ይህን አካባቢ በመጠበቄ እኔም ጎረቤቴም ሌላውም አካል በተቻለ መጠን በሰላም እያደረ ነው፣ በሰላም አካባቢውን እየተጠበቀ ነው። ከዚህ በላይ ክፍያ የለም። ምናልባት የሚታየው ነገር ሰጎት ሊመስላቸው ይችላል፣ ግን ሁሉም አካል ወዶና ፈቅዶ
አንዳንዴ አልደረሰንም እንዴ የማት ነገር ቀኑን አንዳንዴ በርከት ሲል ሽፍት ይደረጋል። ለምሳሌ በሁለት ሳምንት በሶስት ሳምንት ሲሆን ሲዘገይ ማለት ሁሉም እየወጣ በሚዘገይ መሰል አልደረሰንም ወይ ማለት ራሱ ጥያቄዎች አሉ። ከማንኛውም በላይ ሰላምና ጸጥታ ሲኖር ነው። እኛ ክፍያ ኖሮም አይደለም ግን በራሳችን ተነሳሽነት ለምን ሰላም ይበልጣል፣ አገር ትቀድማለች። እኛ አይደለም እዚህ በሰላም ቁጭ ያልነው ይቅርና ወንድሞቻችን አባቶቻችን ለጦርነት ሄደው ስንቶቹ ተሰውታሉ። እነሱ ባቆዩት ደምና አጥንት ነው ዛሬ እቺ ሀገር ቆማ እንትን የምትለው። እኛ ይሄ ምንም ትንሹ ነው የነኝ በእኛ። በመጨረሻም የሐዋሳ ከተማ ሰላም እንዲሁ የመጣ ሳይሆን የጸጥታ አካሉ ከማህበረሰቡ ጋር ባደረገው የረጅም ጊዜ ትግልና ህብረት በመሆኑ ይህንን ሰላም ለማደፍረስ የሚሞክሩ ሰዎች ከጥፋታቸው እንዲታረሙ በማሳሰብ ሐዋሳን እንደ ውብነቷ ሰላሟን ማረጋገጥ ላይ ቁርጠኝነታቸውን እንዲህ ገልጸውታል። የሐዋሳ ወጣቶችም ዳይቦሽ ብሎ ህዝቡን የሚቀበሉት ከተማችን ውብ በመሆኗ ጸጥታ ደግሞ ከክልል ጸጥታ ከክልል ኮሚሽን ከክልል ልጅ ኃይል ከከተማው ፖሊስ ኮሚሽን ከከተማው ፖሊስ አብረን ተቀናጅተን ለሰላሙ አንድ ሆነን እየሰራንበት ያለበት ሰዓት ስለሆነ ህዝባችን ምንም ኩሽታ አይኖርም። መጥቶ መዝናናት ይችላል። መጥቶ የፈለገው መጫወት ይችላል። ብፈልግም ኢንቨስት የተለያየ ነገር ማድረግም ይችላል። ትልቁ አቅማችን እግዚአብሔርና ህዝባችን ስለሆነ ሐዋሳ ከተማን ውብ በመሆኗ እንድመጡ ህዝቡ ሲያይ ደስ ይለኛል። አመሰግናለሁ። እኛም ለህብረተሰቡ ዝቅ ብለን እንሰራለን፣ ዳይቡሹ ብለንም እንቀበላለን። አሁንም ህዝቡ ንግዱ ማህበረሰብ ስለ ሰላም ዘብ ቆሞ ይስራ። ሁለተኛ የሚመጡ እንግዶችም ከጸጥታ አካሉ አጠራጣሪ ጉዳይ ካለ ከንግድ ተቋማትም ከጸጥታ አካሉም አጋዥ ነው ይስራ። ለፍተሻ ይተባበር፣ ለእይታ ይተባበር። የሚያጠራጥረው ጉዳይ ካለ ሰላማዊ መንገድ ለጸጥታ አካላትም ለህዝቡ የሚያቅርብ እጅግ የሚመጡ እንግዶች ከተማችን ውስጥ በሰላም እንዲንቀሳቀሱ ዳይቡሹ ብሎ የሚቀበል ከተማ፣ ህዝብ ያለበት ከተማ፣ ማህበረሰብ ያለበት ከተማ፣ ማንነት ያለበት ከተማ፣ ብዙ ማንነት ያለበት ከተማ ነው። ድጋሚ ብዙ እንግዶች እዚህ እንዲመጡ፣ እዚህ እንዲሰፍሩ፣ እዚህ እንዲነግዱ፣ በሰላም እንዲያተርፉ አብረን እንሰራለን። ጥሪያችን እናቀርባለን።